كهاجراتشن وانا كتما أديس أبابا بسوس متو كيلومتر ركعت لاي انديوم ككللاتشن رسا كتما باردار بولا متو سلسا أمست كيلومتر ركعت لاي كهاجراتشن ككفتا يوها ماما كتو كيتا راندوم كتالاقو ونزاتشن أباي بكر ركعت لاي በ18 45 ዓመተ ምህረት የጎጃም ገዢ በነበሩት በደጃዝማች ተርላ ጓሉ ስትመሰረት ከሁለቱ የሳርነ ልጆች ዝናና መንቆረር ያንዱን መጠሪያ በመውሰድ መንቆረር ትባል እንደነበር መረጃዎች ይጠቁማሉ። سلام سلام يوتيوب اندي ناچو تاجو وي مرگتيني زاري باينسو ليت يالا فيديو نو جلاچو متوت كبشنا دبرو ماركوس يالو منگر شوف شوف يادرو هيجي دبرو ماركوس يالو نگر اسايياچو يالو مندم تمسل مناون اسايياچو يالو يمشاچو ابراچين قويو باي ذا وي كبشنا دبرو ماركوس يالو ني ياندندو سفرا لي يقرسكوتن فيديو بلاي ليست ውስጥ ታገኙታላችሁ ጎጃም ሚሎ ፕሌይ ሊስት ውስጥ በጣም አሪፍ ጊዜ ነበረኝ እዛ እንደምትወዱት አጠራጠሩ ማብራችሁን ቆዩ ደብረ ማርቆስ ድርሳሳያችኋል ሰላም ሰላም ዩቲዩብ እርገጤ ደብረ ማርቆስ ድርሳል ይላችኋል ይሄ ቪዲዮ በአጋጣሚ አግራቤት የርኩ ጊዜ ቀረጽኩት ነው እና ከብቻና ወደ ባህር ዳር ስንሄድ በደብረ ማርቆስ ነበር የሄድነው ደብረ ማርቆስን ዞር ዞር ያነን ያት ምናምን ብለን በዛ ሄድን ደብረ ማርቆስ ደርሰን አሁን ጎዛመን ሆቴል የተባለ እንግዲህ ደብረ ማርቆስ ላይ ታዋቂ ሆቴል ነው እዛ ቼክ-ኢን ልናደርግ ነው ሩም ልንይዝ ሩማችን ድረስ ከኋላ ቪውን ምናምን እየቀረጽኩት ነበር ያላለቀ ኮንስትራክሽን ነው ደስ የሚል ነገር አለው በጣም ቃችን ምናምን አስገባባን እዚህ ጋ ሽቦ ዜና ነገር ያያየ ምናምን ነው ደብረ ማርቆስ በጣም ደስ ትላለህ ጋይስ ዩ ኖ ያላለቀ ብዙ ኮንስትራክሽን አለ ብቻ ብዙ ነገር አደስ ይላል እና ይነው ቃችን ምናምን አስቀመጥን በራችንን ዘጋንና ወጠን መስአን ብላብለን ሁላችንም መረቦን ነበር በተለይ ኔ ወይኔ ከዛ ከያዝንበት ሆቴል ውጪ ንብላብላን ብለን ካሰብን በኋላ እንደገና ተመልሰን ዘውብን በለሻራር ምናምን ብለን ሄድን እዚህ ጋር እየጠበቅን ነበር ምግባችን በጣም ስለራበኝ አልቀረጽኩትም ምግቡን ከዛ መግባችንን በልተን ወጣንና እንደዚህ ዞር ዞር ይያለ ነው ይሄ ጎዛመን ሆቴል ፊት ለፊት ያለችው ቀለበት መንገድ ናት አያቸው አይ ድራይቪንግ ሩል ያስጠላቸዋል በስማ እግዚአብሔርኮ ስራውን እየሰራ ያለ ኢትዮጵያ ነው እንጂ በሌሎች ሀገራት ይታቃላችሁ ድራይቪንግ ሩል እንዴት እንደሚከበር ምናምን ወጣን እንደዚህ እየዞርን እየከለምን ብቻ ሰውም መኪናውም ሁሉ ባንድ ነው በቃ ምንም ህግ ምናምን ባል ነገር አይታሰብም እና እንደዚህ ዞር ዞር ይያልና ያየን ነበር አይታችሁታል አስፋልቱ እንዳለ ጭቃ ነው ክረምት ነበር ይሄድንበት ወቅት አክቹሊ እና ደስ ይላል ብቻ አረ ነው ይህ ከፊት ለፊት የምታዩት ሆቴል ጎዛመን ሆቴል ይባላል እኛ ሆቴል ያዝን እዚህ ነው በጣም ቆንጆ ሆቴል ነው አሚን ከተማው ስታንዳርድ ሲታይ ነው እንጂ ያን ያህል አሪፍ ከሌሎ ሀገር ኮምፒውተር ሲደረግ አሪፍ የሚባል አይደለም ግን ነው ሀገሩ ላይ ካሉ እንትኖች የተሻለ ከሚባሉት ውስጥ አንዱ ነው ሌሎችም አሉ ኤፍኤም ቀድም ያያችሁት ኤፍኤም የሚባሉ ህንጻ ብቻ ያ ደብረ ማርቆስ በጣም ነው ታምሮ ተመልክቷት እንዴት እንደምታምር ምናምን ግን ብዙ የሚጎል መሰረተ ልማት አለ እኔ ለታክስ ግብር ምናምን እየተባለ የሚወጣው ገንዘብ ወዴት እንደሚሄድ አይ ሃቭ ኖ አይዲያ ይሄ የከተማ አስተዳደሮች እና የከንቲቦች ምናምን ችግር ነው ላይክ አይታችሁታል አክቹሊ ሰውም ብዙ የሆነ ግንዛቤ ይቀራል ይሄ ቆሻሻ ሁን ከሰው ይወደቀ ነው ፔፐር ነው ወረቀት ምናምን ነው ይሄ ነው ግን ቢሆንም ባህር ዳር ላይ ሁን ጽዳቶች አሉ ላይክ እና ደብረ ማርቆስ ላይም እንደዛ ይሰራ ከተማይት በጣም ቆንጆ ናት ላይክ ትንሽ ጥንቃቄ ነው የሚያስፈልገው እና ወደ ተክለ ሃይማኖት አደባባይ እየሄድን ነበር በጣም የሚያምር ነገር አለው ያው ተክለ ሃይማኖት አደባባይ ያወናላችሁ ዛገ ቪው ከዛ ወደ ከተማው ስትመለከቱ እንዴት እንደሚያምር ለነግራችሁ አልችልም ቆይ በደንብ አሳያችኋለሁ ብቻ ደብረ ማርቆስ ምን አለፋችሁ በጣም ብዙ ነገር ወደስ ይላል
የባጃጁ ድምጽ የሰው ድምጽ በቃ ኤቭሪቲንግ እግዚአብሔር በእውነት እኔ ቪዲዮን ስቀርጸው እንደዚህ አሪፍ ጊዜ ያሳለፍኩ ምናምን አይመስለኝም ነበር ግን ቪዲዮን ከቀረጽኩት በኋላ ሳየው ምናምን አረበስማን በጣም ደስ የሚል ጊዜ ነበር እንደውም አንድ ስለ ደብረ ማርቆስ ሰማው በጣም ስጥ የሚያረጋግጥም አለ ለምን ነሱን አልጋብዛችሁ አብረነውን ሰማለን አብራችሁ ይቆዩ ይመቻችሁ መንቆረር አንቺ የቀን ያድባር የውበት ዛጎል አምባር ወይ ቃናና መወድስ የቅኔ ምንጩ መቅደስ የታሪክ ቃሬው አደስ ጣፋጭ ምግብ ነሽ ድቁስ የስትንፋሴ ንጥረቁስ ደብረ ማርቆስ ማርቆስ ጥንታይቱ አደብር የንጉሥ ተክለ ሃይማኖት አገር የስምሽ ወርቁ ድብቅ መንቆረር አሉሽ ሩቅ እውነትም ሩቅ ነው አንቺ መገኛ ጥበብሽ ጥልቅ ነው ባህር ነው መዋኛ ጥብቅ የእምነት ጠፍር ነሽ የቅኔ መጫኛ የታሪክ አዘር ተውድማ ትልቋ የበላይ ከተማ ያያሌ ጀግኖች ማማ ወይን ነው ጠላሽ አብማ አፈርሽ ጠራኝ ለንዳፍታ ሜዳው ናፈቀኝ ውሰታ ናፍቆትሽ በይኔ እየመጣ የት ላግኝሽ እንድማጣ የውበት ባህሩ መፍለቂያ ፍቅርሽ ጥልቅ ነው መንቆረር ጥበብሽ ረቂቅ መስተፋቅር የማይሰብሩት ጽኑ ድልድይ የሸዋ አጥር ማርቆስ የአገር ጎጆ ሰፊ ቅጽር ማርቆስ የአገር ጎጆ ሰፊ ቅጽር ዛሬ ብርቅም መርቅኝ ከልብሽ ውስጥ አትፈልቅቅኝ በእናት ቃልሽ አጥምቅኝ በቃ የሆነ የኔና አንቺ ውለታ በርቀት ተገድበን መተያየት በዝምታ መነፋፈቅ በትውስታ በቃ ሰላሙኝ ትልቁ አገር የቅርብ ርቋ መንቆረር ከሀገራችን ዋና ከተማ አዲስ አበባ በ300 ኪሎ ሜትር ርቀት ላይ እንዲሁም ከክልላችን ርዕሰ ከተማ ባህር ዳር በ265 ኪሎ ሜትር ርቀት ላይ ከሀገራችን ከከፍታ የውሃ ማማ ከጮቄ ተራራ እንዲሁም ከታላቁ ወንዛችን አባይ በቅርብ ርቀት ላይ በ1845 ዓመተ ምህረት የጎጃም ገዢ በነበሩት በደጃዝማች ተርላ ጓሉ ስትመሰረት ከሁለቱ የሳርን ልጆች ዝናና መንቆረር የአንዱን መጠሪያ በመውሰድ መንቆረር ትባል እንደነበር መረጃዎች ይጠቁማሉ። ንጉሥ ተክለ ሃይማኖት በ1872 ዓመተ ምህረት ከነገሱ ከሁለት ዓመታት በኋላ በ1874 ዓመተ ምህረት የመርቆሪዎስ ቤተክርስቲያን በመብረቅ ተመቶ በመቃጠሉ ምክንያት መልዕልት አድባር ቅዱስ ማርቆስ ቤተክርስቲያንን በማሰራታቸውና ከተማዋ ደብረ ማርቆስ ተብላ እንድትጠራ በአዋጅ በማስነገራቸው ደብረ ማርቆስ ተብላ መጠራት ጀመረች። እዚህ ጋር ደግሞ እንግዲህ ይኸው እንዳልናፍቃችሁ እያልኮልኮልኮ ብቅ እያልኩ ሰሰክሳችሁ ነው በቃችሁ። የዛኔ አይፎን ለመጀመሪያ ጊዜ ያስኩበት ጊዜ ነበር አስታውሳለሁ። ይህ ነው ብርቁ ነው ነበር መሰለኝ አይ ቲንክ በቃ ኤቭሪዌር አይ ጎ በየሄድኩበት ነበር ቪዲዮ የምቀርጸው እና አክቹዋሊ የዛኔ ላይክ አሁን እንደማውቀው አልችለውም ነበር አይፎኑን ይሄ የካሜራ ቴክኒኮች ሲኒማቲክ ፖርትሬት ታይም ላፕስ ብዙ ኦፕሽኖች አሉት የአይፎን ይሄ 4K ምናምን የሚባሉ ነገሮች አሉ ይህን ነገር አላቅም ነበርና እንዲሁ ነበር ሪኮርድ እያደረኩት እና አይታችሁ ከሆነ አንዳንዴ ቪዲዮ ላይክ እንትን አይደለም ስሙዝ አይደለም ስፔሻሊ ላይክ እንደ ካርነስ አይደለም ኢዚ ማናል አይ ሚን አሁንም ቢሆን መጥፎ አይደለም ግን ነው ላይክ
አሁን ላይ ቢሆን ግን የተሻለ ቪዲዮ ማቅረጽ ይችላል እንደነበር አቃለሁ። ኤኒዌይስ ይመቻችሁ ኢንጆይ ያረጋችሁት እንደሆነ ተስፋ አደርጋለሁ። አስተያየታችሁ መስጠታችሁ እንዳትረሱ። ይሄን ቪዲዮ ላይክ ሰብስክራይብ ሼር ማድረጋችሁ እንዳትረሱ። ይመቻችሁ። ደብረ ማርቆስ ከተማ ባንድ ካንቲባና በአራት ላልቅ ሰፈሮች እንዲሁም 14 በሚደርሱ ትናንሽ የተለያየ ስያሜ በተሰጣቸው ሰፈሮች የነበሯት ሲሆን ካህን ሰፈር፣ ፈረስ ቤት፣ ቅሬ ሰፈር፣ ነጋሪት መጪ ሰፈር፣ ሰፊ ሰፈር፣ ካህን ሰፈር፣ አውራበር፣ ደመራ ሰፈር፣ ማክሰኝት ኃይሉ ገበያ፣ ቅዳምን ግምጃ ቤት፣ ባሶበር፣ አብማ ድብዛ ሰፈር በሚል ይታወቁ የነበረ ሲሆን በአሁኑ ሰዓት አብማ፣ ፈረስ ቤት፣ ግምጃ ቤት፣ ቅዳምንና ድብዛ ስያሜያቸውን እንደያዙ የቀጠሉ ሰፈሮች ሲሆኑ ሌሎቹ ግን በአሁኑ ትውልድም ብዛም ሲጠቀሙባቸው አይስተዋልም። ከተማዋ ለኑሮ እጅግ ተስማሚ አየር ንብረት ያላት ስትሆን ከባህር ወለል በላይ ከ2420 እስከ 2550 ሜትር ከፍታ ሲኖራት 18.5 ዲግሪ ሴልሲየስ የሙቀት መጠንና 1380 ሚሊ ሊትር አመታዊ የዝናብ መጠን አላት። የሚከብሩባት ነግደው የሚያተርፉባት ወልደው የሚያሳድጉባት ተምረው ትልቅ ደረጃ የሚደርሱባት በፍቅርና በሰላም ታፍረውና ተከባብረው የሚኖሩባት ከተማ በመሆኗ ነው ያገር ቅዱስ ደብረ ማርቆስ ያሰኛት። እዚህ ጋር እንደምትመለከቱት እንግዲህ ከአደባባይ ወርደን ወደታች እንግዲህ አካባቢውን ስለማላቀው ይሄ ነው ለማለት ትንሽ ቸግረኛልና አዲስ አለማየሁ የፍቅር እስከ መቃብር ደራሲ ሐውልቱ ያለበት ጋር ይሄድን ነው። ፍቅር እስከ መቃብር ደራሲ ሐዲስ ዓለማየሁ ሐውልቱ ያለበት ቦታ ራሱ በጣም ነው የሚያምረው። ዙሪያውን የገበያ ማዕከሎች ምናምን አሉ። ብቻ ብዙ ነገሩ ደስ ይላል። እንደምታዩት ዙሪያውን ለምለም ነው። ግሪን ኤሪያ ነው ምናምን ደስ ይላል። ብቻ አዲስ ዓለማየሁ ሐውልታቸው ይህን ይመስላል። እንቀጥላለን። አብራችሁን ቆዩ። ይመቻችሁ ትላል ኤልቫን የሚመቻችሁ ዙሮን ባሳያችሁ ደስ ይለኛል። እንደግሞኛል ትላል። እዚህ ጋር ደግሞ እንደምትመለከቱት ጊዜውም እየመሸ ብራም ስለነበረ ክረምት ነበር አክቹሊ ወቅቱ እና እየመሸ ስለነበረ እስኪ ወደ አባ ማርያም ያለው መስመር እንይና በዛውም ወደ ቤተ ክርስቲያኑ ብቅ ብለን ተሳልመን ወደ ያዝነው ሩም እንመለሳለን ማለት ተባብለን
በዛ መስመር ያለውን ያየን ነበር እንደተመቻቹ ተስፋ አደርጋለሁ ውቢቷ ደብረ ማርቆስን ያያያችሁ ፈታ ይበልልኝ እናቻችሁ አብራችሁ ቆዩ እዚህ ጋር እንግዲህ የምትመለከቷት አሮማ ማርያምና ታሮማ ማርያም ደብረ ማርቆስ ተነሳው ለያብራም ተነሳው
እንግዲህ እንደምትመለከቱት ወደ ቤተክርስቲያኑ በጣም እየቀረብን ነው። ብዙ አልቀረንም ትንሽ ነው የቀረን። ደብረ ማርቆስ እጅን ተመስላለች። እንደወደዳችሁ እንደተመቻችሁ ተስፋ አደርጋለሁ። ከዚህ በኋላ ያለውን ቪዲዮ አልቀረጽኩም። ምክንያቱ ደግሞ ባትሪ ያለቀ ስለነበር ሁሉንም መቅረጽ አልቻልኩም። ከዛ በኋላ ያለው አክቹሊ ከዛ በኋላ ብዙ ምንም አላደረግንም። ተመለስን ቀያኒ መስል ነበር። አብራችሁ ስለቆያችሁ በጣም ነው ማመሰግነው። ቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ደህና ሰንብቱ።